ጀነራል ሳሞራ የኑስ ከተነገረላቸው ገድል ውጪ ያልተነገረላቸው ብዙ ጀግንነት የፈጸሙ ሰላም ሰላም ጤና ይስጥልን ወደ ሰገር ታይምስ ቤተሰቦች እንደምን አላችሁ? ሁለተኛ የመረጃ ቅኝታችን እነሆ ተጀመረ። በሳምንቱ የመጨረሻ ቀናት በሀገራችን የተሰማው አዲስ ጉዳዮች የሚዳሰሱበት የለቱ የመረጃ ቅኝታችን ተከታዮቹን አበይት ጉዳዮች ይመለከታል። የዛሬው የመረጃ ቅኝታችን ማጠንጠኛ የሚሆነው የቀድሞው የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ በኢትዮጵያ ወቅታዊ ጉዳይ፣ በሰሜኑ ጦርነት ያልተነገሩ ምስጢሮች ዙሪያ በትግርኛ ቋንቋ ከሰሞኑ የሰጡትን ቃለ ምልልስ ይሆናል። ጀነራል ሳሞራ የኑስ በዚህ ቃለ ምልልስ ይፋ ካደረጓቸው ምስጢሮች መካከል ጥቂቶቹን በወፈረር የምናስቃኛችሁ ይሆናል። ሌሎች ወቅታዊ ጉዳዮች የቅኝታችን ትኩረት ይሆናሉ። እንደተለመደው እየሰማችሁ ነብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። የቀድሞው የኢትዮጵያ መከላከያ ሰራዊት ኤታማዦር ሹም ጀነራል ሳሞራ የኑስ ብራህ ወይንም ከፍታ ከተሰኘና ከወደ መቀለ ከሚሰራጭ አንድ የዩቲዩብ መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ እጅግ ያልተነገሩ አስገራሚ አቋሞችን ይፋ አድርገዋል። ጀነራሉ መዋጋት ርስት አይደለም፣ ለ44 ዓመታት በውጊያ ቆይቻለሁ፣ እኔ ጣፋንታይ መዋጋት ነው ብያላምንም፣ አቋሜ ውጊያ አስፈልግም ይቁም የሚል ነበር፣ አሁንም ይህ አቋሜ የተለወጠ አይደለም ሲሉ ይፋ አድርገዋል። ወርሃ ዳር 2012 ዓ.ም ጀነራል ሳሞራ የኑስ ሀገራዊ ኒሻን ተሸልመው በጡረታ ከተሰናበቱ በኋላ በመቀለ ፕላኔት ሆቴል ከአንድ የቲክቫ ጋዜጠኛ ጋር አጭር ቆይታ እንደነበራቸው ይህ ዘገባ ያስታውሳል። ለሰዓታት ከነበረው ንግግራቸው ለጋዜጠኛው ከነገሩትና የማይዘነጋው በወቅቱ በወጣቶች የሚታይ የነበረው የጦረኝነት ስሜት ፖለቲከኞቹ በማርገብ ኃላፊነታቸው እንዲወጡ የሰጡት የሰከነ ብልህ ወታደራዊ ምክር ነው ሲል ያስታውሳል። በጥር 2012 ዓ.ም መጨረሻ ጀነራል ሳሞራ ለሁለተኛ ጊዜ በወልቃይት ልዩ ቦታ ደጀና ከዚህ ጋዜጠኛ ጋር እንደተገናኙ በመጥቀስ ጀነራሉ በቦታው የተገኙት 45ኛ የህወሓት የምስረታ በዓል ለማክበር ለተሰባሰቡት ወጣቶች መልእክት ለማስተላለፍ ነበር ሲልም ዘገባው ያስታውሳል። ጀነራሉ በዚያ ንግግራቸው ወጣቶች ከዚህም ከዚያም ያሉ ፖለቲከኞች በሚለኮሱት ጦርነት ገብተው እንዳይቃጠሉ የሚያስገነዝብ አባታዊ ወታደራዊ ምክር ማስተላለፋቸውን የትክፋ ዘገባ ያስታውሳል። ጦርነት ተጀምሮ የፌዴራል መከላከያ ሰራዊት መቀለን ከተቆጣጠረ በኋላ በየካቲት ወር 2013 ዓ.ም ይህ ጋዜጠኛ መቀሌ ሆኖ አዲስ አበባ ለነበሩት ጀነራል ለአጭር ጊዜ ደውሎ አነጋግሯቸው የነበረ ሲሆን ያኔም ጦርነቱን ከበፊቱ የባሰ እንደተጠየፉትም ገልጸውልኛል ሲል ያስታውሳል። ብራህ ወይንም ከፍታ ለተባለ ሚዲያ ቃለመጠይቅ ለመስጠት ፈቃደኛው ነው ቃላቸውን የሰጡት ጀነራል ሳሞራ የኑስ አሁንም እንዳለፈው ሁሉ ጦርነቱን ተጠይፏል አውግዘዋል። በእርሳቸው ዙሪያ ለሚነሱ አልባልታዎች ያላቸውን ጉዳዮች አስመልክቶ ለቀረቡላቸው ጥያቄዎችም ለጥያቄዋ ጋዜጠኛ በልበ ሙሉነትና በሚያስገርም አቋም ሲናገሩም ተደምጠዋል። ከህወሓት አመሰራረት እስከ ጥቅምት 4 2013 ዓ.ም ጀምሮ እስከ ጥቅምት 4 2015 ዓ.ም ለሶስት ዓመታት የዘለቀውን የሰሜን ኢትዮጵያ ጦርነት በሰላም ይቋጨው የፕሪቶሪያ ሰላም ስምምነት ስለመቆሙ የተኩስ ድምፅና ስለቀጠለው ሁኔታ በአጠቃላይ የ49 ዓመታት የሀገሪቷ የፖለቲካ ጉዞ የተዳሰሰበት የሁለት ሰዓት አካባቢ ቃለ ምልልስም ነበረ። ጀነራል ሳሞራ ከትራት ዋጊ እስከ ከፍተኛ ዋጊ፣ ከህወሓት ማዕከላዊ ኮሚቴ እስከ ሀገር መከላከያ ሰራዊት ኤታማዦር ሹም ሆነው የዋሉበት የወሰኑት የፈጸሙት መልካምና መጥፎ የሚባሉ ጉዳዮችና አጋጣሚዎችም በሰከነና በተረጋጋ መንፈስ ሆነው መልስም ሰጥተውባቸዋል። ጀነራሉ በ2010 ዓ.ም የያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኃላፊነታቸውን አስረክበው በጠቅላይ ሚኒስትር አብይ አህመድ ከመተካታቸው በፊት በእርሳቸውና በሀገር ደህንነት ኃላፊ የነበሩት ጌታቸው አሰፋ መካከል በነበረው አለመግባባት ወይንም አለመጣጣም የአሁኑ ጠቅላይ ሚኒስትር አብይ አህመድ የኦህዴድ ምክትል ሊቀመንበር እያሉ እንዲታሰሩ ትእዛዝ ተሰጥቷቸው የነበረ ቢሆንም አላስርም ከማለታቸው ጋር ተያይዘው ለቀረበላቸው ጥያቄ 7 ዓመታትን ወደ ኋላ ተመልሰው ምላሽ ሰጥተውበታል። የጀነራል ሳሞራ የኑስ ምላሽም ተከታዩ ነው። ያኔ ጠቅላይ ሚኒስትር አብይን እሰረው ተብዬ አይሆንም ካልኩኝ ዛሬም ልክ ነኝ። ምክንያቱ እኔ የሰራዊት መሪ እንጂ የሲቪል ፖለቲከኛ አሳሪና መሀሪ አይደለሁም። መከላከያ ሰራዊት ሲቪል ፖለቲከኛን የማሰር ስልጣንና ተልእኮ የለውም። አብይ ያኔ የአንድ ትልቅ ክልልና ህዝብ አመራር ነበረ። ታላቁ ህዝብ ማለት ኦሮሞ ነው። ያኔ የኦሮሞ ህዝብ መሪ የፖለቲካ ድርጅት የነበረው ኦህዴድ ነው። የድርጅቱ ምክትል ሊቀመንበር አብይ ነበረ። በተጨማሪም የፓርላማ የህዝብ ተመራጭም አባል ነበር። አብይ ያኔ መታሰር ከነበረበት ጥንካሬና ድክመቱ ወደ ሳሞራ ሳይሆን ወደ ፓርላማ ነው የሚቀርበው። ከፓርላማ ካለፈ ወደ ያኔው የኢህአዴግ ሊቀመንበርና ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይቀርባል። የኢህአዴግ ሊቀመንበርና ጠቅላይ ሚኒስትሩ የአብይ ድክመት ልክ ነው ብሎ ካመነበት ከፓርላማ ኃላፊነቱ ማንሳት አለበት። እንደዚህ ሆኖ ራሱ ኃይለማርያም ደሳለኝ አብይን የማሰር ስልጣን ስለሌለው ወደ ኦህዴድ መላክ አለበት። ኦህዴድ ካመነበት ደግሞ ይታሰር ብሎ ከወሰነ የሚመለከተው የህግ አካል እንጂ ሳሞራ አብይን የማሰር ስልጣን የለው። ስለዚህ ሳሞራ አብይን ማሰር ነበረበት የሚለው ሙግት መሰረት የሌለው ከሀቅ የማይታረቅ ውሸትና አሉባልታ ነው ሲሉ ገልጸውታል። ጀነራሉ የሰሜን ኢትዮጵያ ጦርነትና መንስኤውን አስመልክቶ ለቀረበላቸው ጥያቄ መልስ ሰጥተዋል። ጀነራል ሳሞራ መካሄድ አልነበረበትም ባሉ ጦርነት በትግራይ ህዝብ ላይ እልቂት መፈጸሙን ይናገራሉ። የትግራይ ጦርነት መንስኤ የፖለቲካ ብልሽት ነው፣ የአመራሮች መበስበስና ከህዝብ አገልጋይነት መላቀቅ ወይም መውጣት ውጤት ነው ሲሉም
ይገልጹታል። መስረቅ የሚፈልግ አማራር እነሱኮ እየሰረቁ ናቸው ይላል። ይህንን አማራር ተው የሚለው ከተገኘ ያቆማል። ዝም ከተባለ ግን በቃ የሚጠይቀኝ የለም ብሎ ወደ ስርቆትና ብልሽት ነው የሚገባው። እናም ሲከፋ ያለፈውን መንቀፍና መርገም የደካማ ፖለቲከኞች መገለጫ ነው። ይህንን መሰል ድክመትና ኃላፊነት የጎደለው የፖለቲከኞች አካሄድ ነው የትግራይን ጦርነት ያዋለደው ሲሉም መነሻ ምክንያቱን አስታውሰዋል። የአማራ ኤሊት የትግራይን ጦርነት እንዲጋጋል ከፍተኛ ሚና ተጫውቷል የሚሉት ጀነራል ሳሞራ በሀገር በርካታ እላፊ ነገሮች ተናግረዋል። እንዲያም ሆኖ የትግራይ ጦርነት ከሁሉም የኢትዮጵያ ክልሎች የተወጣጡና ወታደሮች የተሳተፉበት ቢሆንም የሁሉም ክልሎች ህዝብ ደግፎታል፣ ተሳትፎበታል ግን ማለት አይደለም። ምክንያቱ የትግራይ ህዝብ ቁስል የሌላውን ህዝብ ቁስል፣ የትግራይ ህዝብ ሰላም የሌላው ህዝብ ሰላም በመሆኑ ምክንያት ነው ሲሉም ይተነትናሉ። የሰሜኑ ጦርነት የፌዴሬ ስራዊት የአማራ ታጣቂዎችና የሻቢያ ወታደሮች በጥምር የተሳተፉበት፣ በተለይም የሻቢያ ኃይል አጋጣሚ በመጠቀም የትግራይን ህዝብ ያለ ስሙ ስም በመስጠት አንገቱን ለማስደፋትና ለማጥፋት የዘመቱበት ነው ብለው እንደሚያምኑም ጀነራል ሳሞራ ይናገራሉ። የፌዴራል መንግስት የጦርነቱን መነሻ ትግራይ ከሀገር ተገንጥላ በ2012 ዓ.ም በሆራ ጳጉሜ ያካሄደው የፌዴራል መንግስት የጦርነቱ መነሻ ህወሓት ከፌዴራል መንግስት አስተዳደር ራሱን ገንጥሎ በ2012 ዓ.ም በሆራ ጳጉሜ ያካሄደው ምርጫ ነው። እርስዎ በዚህ ዙሪያ ምን ይላሉ? በሚል ለቀረበላቸው ጥያቄም ጀነራል ሳሞራ ምላሽ አላቸው። የህዝብ መብት የሆነውን ምርጫ ማካሄድ የጦርነት መንስኤ ሊሆን አይችልም። ምርጫ የህዝብ መብት በመሆኑ ማንም ሊከለክለው አይችልም። ምርጫ በማካሄዱ ምክንያት ነው ጦርነት እየተነሳው የሚለውን ጉዳይ መጠናት ያለበት ነው። ይሁን እንጂ ጦርነቱን ተከትሎ በትግራይና በፌዴራል መንግስት ግን የእልህ አገላለጾች ነበሩ ሲሉ ያስታውሳሉ። ለአብነት የጠቀሱትም በትግራይ በኩል ከመስከረም 25 2013 ዓ.ም በኋላ መንግስት የለም የሚል ነበረ። የፌዴራል መንግስት ደግሞ ምርጫው ተቀባይነት የሌለው የጨረባ ምርጫ ነው ሲል ገልጾታል። በሁለቱም በኩል የነበረው የእልህ አገላለጽ ልክ አልነበረም። እኔ ጠቅላይ ሚኒስትር አብይን ጨምሮ የተለያዩ ዲፕሎማቶች የእልህ አካሄዱ ልክ እንዳልሆነ፣ ችግሩ በሰላም እንዲፈታ ምክረ ሀሳቦችን ሰጥቻለሁ ሲሉ ነው የጠቀሱት። ከዚህ ውጪ በጦርነቱ ጊዜ ጀነራል ሳሞራ ዩኑስ የፌዴራል መንግስትን ደግፈው ግንባር ድረስ በድብቅ በመዝለቅ ትግራይን ወቅተዋል፣ በሌላ በኩል ዝምታ መርጠው የትግራይን ህዝብ እልቂት ተመልክተዋል የሚሉ ውንጀላዎች ይቀርብበታል። እርስዎስ የት ነበሩ? በሚል ለቀረበላቸው ጥያቄ ወሬው ጦርነቱ የከበዳቸው የትግራይ ፖለቲከኞች ለድክመታቸው መሸፈኛ የፈጠሩት እንጂ እኔ አልዋልኩበትም። እኔ ጦርነቱ ሲጀመርም ሆነ ሲፋፋም ከቤተሰቦቹ ጋር በአዲስ አበባ ነበርኩ፣ ልጆችንም እያሳደግኩ ነበር ሲሉ መልስ ሰጥተዋል። መዋጋት ርስት አይደለም። ለ42 ዓመታት በውጊያ ቆይቻለሁ። እኔ እጣ ፈንታዬ ውጊያ ነው ብዬ አላምንም። አቋሜ ውጊያ አስፈልግም የሚል ነበረ። አሁንም አቋሜ ያው ነው። የተለወጠ ነገር የለውም። እኔ ያልተዘጋጀሁበትን ያላመንኩበትን ውጊያ አልሳተፍም፣ አልዋጋም። የእኔ እምነት የትግራይ ህዝብ መዋጋት የለበትም የሚል ነበረ። እንደ አመራር ህዝቡን ወደ ውጊያ መግፋት አግባብ አይደለም ብዬ ሞግቻለሁ። አሁንም አቋሜ ተመሳሳይ ነው ሲሉም ይናገራሉ። ውጊያው ሲጀምር አካባቢ ጠቅላይ ሚኒስትር አብይና አቶ ግርማ ብሩን አግኝቼ ተዉ ውጊያ እንዳትጀምሩ ብያቸው ነበር። እነርሱ ደግሞ እንደ አመራር የሰጡኝ መልስም ነበረ። ጦርነቱ በተጀመረ ማግስትም ሄጄ መንግስትንና ጀነራሎችን ጦርነቱን አቁሙ ብያቸዋለሁ። እስከ መጨረሻው ድረስም ግጭቱ በሰላም እንዲፈታ ጥረት አድርጌያለሁ። ሰሚ አልተገኘም እንጂ የሚጠበቅብኝን ሞክሬያለሁ ሲሉ ጀነራል ሳሞራ አስታውሰዋል። እንደ ሀገርና እንደ ህዝብ የማንፈልገው ነገር ነው የሆነው። የትግራይ ህዝብ በአመታትን እየቆጠረ መዋጋት የለበትም። ጦርነት ሰልችቶታል። የሰላም አርያ መሆን ይፈልጋል። ፖለቲከኞች የህዝብ ሰላምን መጠበቅ አለባቸው ሲሉም መክረዋል። ጀነራል ሳሞራ ዩኑስ በቃለ መጠይቃቸው መቋጫ መፍትሄ ያሉትን እንዲህ ሲሉም ይጠቁማሉ። የሰላም ኃይል እንሁን፣ የጦርነት ሽለላና ፉከራ እናቁም። ሽለላና ፉከራችን ለልማት ለእድገትና ለለውጥ ይሆን። ህዝባችንን ለሰላም እናሰልፈው፣ ለዘላቂ ሰላምም እንስራ ሲሉ ይሞግታሉ። የፕሪቶሪያው የሰላም ስምምነት ለትግራይ ለኢትዮጵያ ህዝብ እንደዚሁም ለዓለም ህዝብ እፎይታ ያስገኘ ድል ነው ብዬ አምናለሁ የሚሉት የቀድሞው የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ ዩኑስ የስምምነቱ አንኳር ነጥቦችም ሶስት ናቸው ሲሉ የግላቸውን ትንታኔ ሰጥተዋል። የመጀመሪያው የህዝብ እልቂት የሚያስከትለውን የተኩስ ድምጽ ማስቆም ነው። ሁለተኛው በህገ መንግስት አንቀጾች የትግራይ ሉዓላዊ ግዛቶች ይረጋገጣሉ የሚለው ነው። ሶስተኛው ደግሞ የጦርነቱ ተፋላሚ ኃይሎች ወደ ጠረጴዛ ውይይት መመለሳቸው የሚሉት ሶስት አንኳር ነጥቦች ናቸው ሲሉ ተንትነዋቸዋል። እነዚህ ሶስቱ ግዙፍ ድሎች ናቸው የሚሉት ጀነራል ሳሞራ እነዚህ ስኬቶችን ጠብቀን ወደፊት መራመድም አለብን ይላሉ። ለፕሪቶሪያ ውል ስምምነት ፈራሚዎች ትልቅ አክብሮት አለኝ የሚሉት ጀነራል ሳሞራ አመሰግናቸዋለሁ፣ ምክንያቱ ድሉ ትልቅ ነውና። እኔ ለውጥ ከሚሹ ወገኖች ነኝ። ስር ነቀል ቀጣይነት ያለው ለውጥ በትግራይ ያስፈልጋል። ትግራይ በሙሉ መተማመን የተመሰረተ ለውጥ ያስፈልጋታል። በውስጥና በውጭ በተቃውሞ የታጀበ ጉባኤ ማካሄድ ጥቅሙና ትርፉ ምን እንደሆነ አይገባኝም፣ አልደግፈውም ብለውታል። መካሄዱ ካልቀረ ለሁለት የተከፈሉ ኃይሎች የህዝቡ ፍላጎትን በመገንዘብ በሀሳብ የተመሰረተ ውይይት በማካሄድ በሰላማዊ መንገድ ችግራቸውን መፍታት አለባቸው ሲሉ የሞከሩት ጀነራል ሳሞራ ችግሩ ከትግራይ አቅም በላይ ስለሆነ መሪዎቹ የህዝቡን ክብርና አስተሳሰብ የሚመጥኑ መሆን ይኖርባቸዋል ሲሉ በትግረኛ በሰጡት ቃለ ምልልስ ላይ ከተናገሩት የተወሰደ ነው። ትርጉሙ የቲክቫ ነው።
የዕለቱ የመረጃ ቀኝታችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናመራቸው። የዓለም ምግብ ፕሮግራም ኢትዮጵያ ውስጥ የርዳታል እንደሚዘረፍ ለበርካታ አመታት ያውቅ እንደነበረ በመርመራ ማረጋገጡን የሮይተርስ ዜና ወኪል ዘግቧል። ድርጅቱ እርምጃ ወሰደው መንግስት በጦርነት ወቅት ወደ ትግራይ የሚገቡትን የርዳታ ካሚዮኖች ቁጥር ሊቀንስ ይችላል በሚል ስጋት እንደነበረ መረዳቱን ዘገባው ጠቅሷል። የተዘረፈው የርዳታል ለመንግስት ወታደሮችና ለህወሓት ተዋጊዎች እንደሚውል ይታወቅ እንደነበረ ከአሜሪካ ተራድኦ ድርጅት የውስጥ ሰነድ መመልከቱንም ዜና ምንጩ አመልክቷል። ትግራይ ውስጥ የተዘረፈው የርዳታል 450 ሺህ ተረጂዎችን ለአንድ ወር መመገብ የሚችል 7000 ቶን ስንዴ እንደሆነ ከክልሉ ባለስልጣናት መስማቱንም ዘገባው ጠቅሷል። ይህንን ተከትሎ የአሜሪካው ተራድኦ ድርጅት የዓለም ምግብ ፕሮግራምን በተለይ በትግራይ ከእርዳታ አከፋፋይነት ለማስወጣትም አቅዷል ነው የተባለው። በመጨረሻም የኢትዮጵያ ብሔራዊ ባንክ ንግድ ባንኮች የሚገጥማቸውን የጥሬ ገንዘብ እጥረት ለመፍታት አሻሽሎ ያወጣውን መመሪያ ይፋ አድርጓል። መመሪያ ያስፈለገው የጥሬ ገንዘብ እጥረት የሚገጥማቸው ንግድ ባንኮች ከብሔራዊ ባንክ ሲበደሩ ግልጽና ተጠያቂነት ያለው አሰራር በማስፈለጉ እንደሆነ ባንኩ ገልጿል። ከባንኩ የገንዘብ ድጋፍ ማግኘት የሚችሉት ባንኮች ጊዜያዊ የሆነ የጥሬ ገንዘብ እጥረት የገጠማቸው በቀጣይነት አስተማማኝ ካፒታል መያዝ የሚችሉ ችግራቸውን ለመፍታት ሁሉንም አማራጮች አሟጠው ስለመጠቀማቸው የሚያስረዱ የመጠባበቂያ እቅዳቸውን ተግባራዊ አድርገው ችግሩን መቀፍ እንዳልቻሉ ማስረጃ የሚያቀርቡና ተቀባይነት ያለው የዕዳ ማስያዣ ያላቸው እንደሆነ ነው ያስታወቀው። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቀኝታችን ያደመጣችሁን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። ለአሁኑ በድጋሚ ስላደመጣችሁን አመሰግናለን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።